በዘላለም ዙፋኔ ላይ ለዘላለም ጸንተ ያለ እና የምትኖር እግዚአብሔር አምላካችን በጌታችንና በመድኃኒታችን በኢየሱስ ክርስቶስም ስለዚህ ጊዜ ስለዚህ ሰዓት እንደገና ደግሞ ፊትህን እንድንፈልግ በእግሮችህ ስር እንድንሆን እግዚአብሔር ነገሮቻችንን ሁሉ ይዘን በፊትህ እንድንሆን ይህንን ጊዜ ስለሰጠን በኢየሱስ ክርስቶስም እናመሰግናለን። አባታችን ሆይ ህዝብህን በፉጨት እንድትጠራ እንድታገኘን የልብህ ሐሳብ ፈቃድህን እንዲያገኘን ፈውስህን እንዲያገኘን ጉብኝትህን እንዲያገኘን ማጽናናትህን እንዲያገኘን በጌታ በኢየሱስ ክርስቶስም ጠላት ያስታቀፈንን ጌታ ሆይ አንተ ያላሸከምከንን ቀንበር በኢየሱስም ከላያችን ላይ እንድትሰብር ቀና እንድታደርገን እኔና ወገኖቼን ነገር ሁሉ እንድትረዳን ምድራችንን እንድታስብ በጌታ በኢየሱስ ክርስቶስ ስም ለምንሃለሁ። እነሆ የጠላት የዲያብሎስ ያጋነን ስራ ሁሉ በክርስቶስ ኢየሱስ ስም የፈረሰ ይሁን። ጊዜውን ሁሉ አንተ ተቆጣጠር፣ ሁሉ ደግሞ ለክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ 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 አሜን። መንፈስ ቅዱስ ተባረክ አሜን። ተባረክ ኢየሱስ ተባረክ። ክብር ለኢየሱስ ይሁን። ኢየሱስ ዘለለ እውሩ በራ
ለእኛ ለማስገባት ወደ ምድሪቱ ቻለ ጌታ አለ ሃሌሉያ በመንፈስ ይጮሁ ቃልህን ሰምተው ተገነደሰ ዛሬ በመንፈስ እንጸልያለን ወገኖቼ የኛ ኢያሪኮ ደግሞ ዛሬ ይወድቃል ሃሌሉያ ክብር ለኢየሱስ ይሁን የጸሎት ቀናችን ነው ዛሬ ኢየሱስ ጌታ ነው ስለዚህ እንጸልያለን ልዩ ልዩ ችግር ላለባቸው ሁሉ ዛሬ እንጸልያለን ሼር በማድረግ እንድትተባበሩ አብራችሁኝ እንድትታገለግሉ በጌታ ፍቅር ጠይቃችኋለሁ ቻንጌታለ በመንፈስ ሲጮሁ ቃል
ሰምተው ተገነደሰ መቆም አቃተው ብቻን ጌታን ሰይ ሃሌሉያ የጌታ መንፈስ ስምን ይባረክ ሃሌሉያ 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 ኢየሱስ ወደ ተስፋይቱ ምድር እየመራቸው እግዚአብሔር አምላክ ማለት ነው። እስራኤላውያንን ብዙ ነገር እንዳይገቡ ተገዳድሯቸው ነበር። ግን ስለተገዳደራቸው መግባት አይችሉም ማለት አይደለም። በጣም አንዱ የኢያሪኮ ቅጥር ነበረ። በጣም ሰባት ጊዜ ዞሩት ይላል አይደል? ዞሩት አላቸው ጌታ። ሰባት ጊዜ ዞሩት በሰባት ቀን ማለት ነው። በሰባተኛው ቀን ደግሞ ሰባት ጊዜ ዞሩት። ከዛ በኋላ በጩኸት ተገነደሰ። በመንፈስ እንጮሃለን፣ በመንፈስ እንጸልያለን። እስካሁን የተገዳደረ ሃሌሉያ፣ ዛሬ የሚሰራ ለኛ አምላክ፣ በዘመናት መካከል ብቻውን የሚሰራ ብቻውን ጌታ የሆነ ጌታ ዛሬ የሚሰራል። ወገኖቼ ምን አይነት ቅጥር ነው! ዓመታትን ያስቆጠረ ዘመናትን ያስቆጠረ እግዚአብሔር ትገባላችሁ ወዳለን እግዚአብሔር ወደ ሰጠን ተስፋ እንዳንሻገር እንዳንገባ የተገዳደረን ነገር ዛሬ በመንፈስ በአምላካችን በእግዚአብሔር ፊት እንጮሃለን። ሃሌሉያ ይገነደሳል። የምታምኑ ስንቶቻችሁ ናችሁ? እንደ እምነታችን ይሆናል ዛሬ። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ እንደ እምነትሽ፣ እንደ እምነትህ፣ እንደ እምነቴ ዛሬ ይሆናል። እባካችሁ በመንፈስ ይህን ዝማሬን ዘምር። በመዝሙር ውስጥ ስዘምር ዝም ብዬ አይደለም፣ እግዚአብሔር የሰጠኝን ዝማሬ ነው ምዘምር። እግዚአብሔር የሰጠኝ የኔ ዝማሬ ነው፣ የኔን ሰብሮልኝ አሻግሮኝ ነው። በዘመናት መካከል የሚገጥመኝን ተግዳሮት ሁሉ እየዘመርኩ ሃሌሉያ እሻገረዋለሁ። ሰልፌን የሚሰለፍልኝ እግዚአብሔር ነው። ሰልፋችሁን የሚዋጋ ሰልፉ የእግዚአብሔር ነው፣ ውጊያው የእግዚአብሔር ነው። ወገኖቼ እስኪ ጥቂት እናምልከው ጌታ። ከዛ እንጸልያለን። በብዙ ጸሎት አይደለም፣ በማስረዘም አይደለም፣ በልዩ ልዩ እንደው ድምፃችንን የሆነ ነገር በማድረግ አይደለም፣ የሆነ በቃ የእግዚአብሔር ሰውን በመምሰል አይደለም። እስከዛ ንስሐ እየገባችሁ ራሳችሁን እያያችሁ እርቅ እያደረጋችሁ ከዛ እናመልከዋለን ጌታ። ስናመልክ እግዚአብሔርን ስናመልክ ስንጸልይ እግዚአብሔር በስራ ላይ ነው ወገኖቼ። ዝም ብሎ እንዳይመስላችሁ፣ በምዘምርበት ሰዓት ሁሉ ስራ አለው ጌታ። ሃሌሉያ። ስለዚህ እናመልከዋለን። በዚህ ዝማሬ የጌቶች ምንድን ነው የሚመጥነው ጌታ? እኔ መጠን አጣው የጌቶች ጌታ ብለው በቃ አልሆናል። በቃ
አንመቻለኝ ምን ልበለው? የነገስታት ንጉስ የቱ ጋር ላሰልፈው? እኔ በቃ መጠን አጣሁ። ጌታ ሆይ አንተ ምጠራበት ልክ አጣሁ ነው ያልኩት። ልክ አጥቻለሁ እኔ። እናንተስ? ሃሌሉያ! ክብር ለጌታ ይሁን። እናመልከዋለን፣ የሚሆነው ይሆናል። ሃሌሉያ! ሃሌሉያ! አምልኩኝ ነው ያለ ጌታ አይደል? ስናመልከው ሁሉ ነገራችንን እግዚአብሔር ይባርካል። እህል ውሃህን አንተም ታመልከኛለህ ነው የሚለው አይደል? ጤናችንን ይሰጠናል፣ ይባርከናል። በነፍስ በልባችን ጥያቄ ጌታ ይመጣል። ዛሬ እስኪ እናምልከው። ክብር ለጌታ ይሁን። እንጸልያለን። የጸሎት ቀናችን ነው ዛሬ። ክብር ለጌታ ይሁን። ለብዙዎች ሼር አድርጉ። እንጸልይላቸዋለን፣ አብረን እንጸልያለን። በጣም ታስታውሱ እንደሆነ ትናንትና አንድ ወንድም በጣም ይሳደብ ነበረ እዚህ ጋር። በጣም በሚገርም ሁኔታ መጸለይ ስንጀምር እየባረክ ነው መጸለይ ስንጀምር ወዲያውኑ ይቅርታ ጠየቀን። በጣም በሚገርም ሁኔታ ይቅርታ ብቻ አይደለም፣ በቃ ወድጄ አይደለም፣ ጸልዩልኝ አለ። በቃ ጸልዩልኝ ማለት ጀመረ። እግዚአብሔር አምላካችን ዛሬ ምሽት ለእኛ ምሽት ነው። ከሌሊቱ ስንት ሰዓት ነው? አሁን እንግዲህ እየመሸ ነው በእኔ ባለሁበት ሁኔታ። ነገር ግን ይሄ ሰዓት በእናንተም ዘንድ ቀን ሊሆን ይችላል። በሀገር ውስጥ በዚህ በኢትዮጵያ ልትሆኑ ትችላላችሁ፣ ከኢትዮጵያ ውጭ ልትሆኑ ትችላላችሁ። በምንም ሁኔታ ውስጥ ሁኑ። ሼር ተደርጎም የሚደርሳችሁ ሰዎች እናንተም ይሄን ፕሮግራም ላይቭ የምትከታተሉ ሰዎች ዛሬ በኢየሱስ ክርስቶስ ስም ሳትነካኩ ከጌታ ጋር አትውጡ ባካችሁ። ጌታ መንፈስ ቅዱስ በኃይል አለ በዚህ ስፍራ። ሃሌሉያ! ይሰማኛል። ክብር ለጌታ ይሁን። ሽባው ዘለለ እውሩ በር
ወገኖቼ ክብር ለጌታ ይሁን። የመንፈስ ቅዱስን ድምጽ እየሰማሁ ነው። የሚመቻችሁ የምትችሉ ቢያማችሁ ምናልባት ያመማችሁ ተቀምጣችሁ ሊሆን ይችላል። በብዙ ጭንቀት ውስጥ ሆናችሁ እየተከታተላችሁኝ ሊሆን ይችላል። አሁን ግን በጌታ ፍቅር ጠይቃችኋለሁ። ቆማችሁ ጎርደድ ይያላችሁ ወደዛም ወደዚህም ይሄዳችሁ በመንፈስ ሆናችሁ ያሸበሸባችሁ ወላጆቻችሁን ያነሳችሁ ወደ ላይ እነሆ አልንቀሳቀስ ያሉ እግሮች ቢኖሩ ዛሬ ድካሞች ይልዩ ልዩ ስሜት ቢኖር እሱን እርሱትና በጌታ ፊት ሃሌሉያ ትቆማላችሁ። ዛሬ ችግሮቻችሁ የእግዚአብሔርን ድምጽ ይሰማሉ። ክብር ለጌታ ይሁን። ጌታ ሲናገር ይሰማሉ። የጌታን መንፈስ ይሰማሉ። ምናልባት እናንተ ከነገሩ ክብደት የተነሳ ላትሰሙ ትችላላችሁ። የእናንተን ጆሮ ላይሰማ ይችላል። ዛሬ ግን ችግር ጥያቄ በጌታ በኢየሱስ ስም ይሰማል። ወገኖቼ ክብር ለጌታ ይሁን። የምታምኑ አላችሁ? ቆማችሁ ጎርደድ በሉና በጌታ ፊት በመንፈስ ሁኑ። የጌታ መንፈስ በላያችሁ ላይ ይመጣል። ክብር ለጌታ ይሁን። ሃሌሉያ ሃሌሉያ። የጌታ መንፈስ ራሱ ባላችሁበት ቦታ ይነካችኋል። ክብር ለጌታ ለኢየሱስ ይሁን። ያሸበሸባችሁ እልል ያላችሁ ደስ እንዳላችሁ እግዚአብሔርን ለማምለክ ውስጣችሁ እየተነቃቃ ያላችሁ ሰዎች አላችሁ። ብድግ በሉ፣ አትያዙ፣ ጎርደድ በሉ። አልሄድ ያለ እግር ይሄዳል። ዛሬ አልዘረጋ ያለ እጅ ይዘረጋል። አልንቀሳቀስ ያለ የተያዘ የታሰረ የተጨነቀ ነገር አስጨናቂዎቻችሁ ከላያችሁ ላይ ይነሳሉ። ዛሬ ክብር ለጌታ ይሁን። ሰራ ብቻ ጌታ ነው። ሃሌሉያ የደረ
ላለማስገባት ወደ ምድሪቱ ብቻ ጌታን በመንፈስ ይጮሁ ቃልህን ሰምተው ተገነደስ መቆም አቃተው ብቻን ጌታን ዛሬን አያልፍም በጌታ በኢየሱስ አንዳንዶቻችሁ ኃይለኛ የጌታ መንፈስ ወደ እናንተ እየመጣ ነው በእውነት ነገራችሁ ዛሬን አያልፍም ክብር ለጌታ ይሁን ያሪኮ ከትር አቤት ምርታቱ ላለማስገባት ወደ ምድሪቱ ብቻን ጌታን በመንፈስ ይጮሁ ቃልህን ሰምተው ተገነደሰ መቆም አቃተው ብቻን ጌታን የጌቶች ጌታ ብዬ ብዘምር የነገስታቶች ንጉስ ነውም ብል ጨብጨባ ለዚህ ጌታ ይሁንለት አሜን ሃሌሉያ ሃሌሉያ ለዚህ ጌታ ክብር ይብዛለት አምጡለት ክብር አሜን አሜን ባካችሁ እናምልከው በአምልኮ ውስጥ ያለፈ ያለ እግዚአብሔር ክብር ስላለ ሃሌሉያ እየነካኝ ነው በኃይል በኔ ላይ በጣም እየመጣ ነው የጌታ መንፈስ ከውስጤ ደግሞ ኃይል ሲወጣ ይስማኛል ወገኖቼ ወደ እናንተም ጋር በኃይል እየመጣ እንዳለ ይስማኛል ሃሌሉያ ሰልፉ የእግዚአብሔር ነው እንበል ሰልፋችን የእግዚአብሔር ነው ሃሌሉያ ይሄንን ታላቅ ሰራዊት እኛ ምን ዋጋ አይደለንም እግዚአብሔር ግን ሰልፋችንን ይዋጋልናል ክብር ለኢየሱስ ይሁን የምታምኑ ከኔ ጋር አብራችሁ እናመልክበታለን ጌታን እናመልከዋለን ቃኛል ታቃላችሁ አሜን ሰልፉ የማን ነው አልኳችሁ የእግዚአብሔር ነው ክብር ለጌታ ለኢየሱስ ይሁን ሰልፋችንን እግዚአብሔር ይዋጋልናል ይሄ ምሽት ሃሌሉያ ሃሌሉያ በእውነት እንኳንም ጌታ ረዳችሁ እንኳንም ተገኛችሁ በኢየሱስ ክርስቶስ ስም እግዚአብሔር እንኳን ረዳችሁ እንኳን የእግዚአብሔር ቤተሰቦች እንኳን ተካፈላችሁ ዛሬ ኢየሱስ ክርስቶስ ጌታ ነው እንኳን መጣችሁ በሰላም ኢየሱስ ያድናል ለሌሎችም ሼር በማድረግ ባካችሁ አዳርሱልኝ ኢየሱስ ክርስቶስ ጌታ ነው ይምጡ መንጣት አለባቸው ዛሬ የእግዚአብሔር የፈውስ ክንድ ያልፋል ክብር ለጌታ ይሁን የእግዚአብሔር መንፈስ በኃይል በኃይል አለ በዚህ ኢየሱስ ክርስቶስ ጌታ ነው ሃሌሉያ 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 ሰልፉ የእግዚአብሔር ነው አሜን ይመቻችኋል አሜን ትላላችሁ ሃሌሉያ መንፈስ ቅዱስ ተባረክ አመሰግናለሁ አንተ እግዚአብሔር መንፈስ ከእያንዳንዳችን ጋር ያለ የሰው ፊት አይተህ የማታደላ የምስኪኖች ወዳጅ አቤት የተጨነቁትን የምትመለከት የምትረዳ በዚህ ምሽት ልትረዳን እድል ስለሰጠህን ጊዜ ስለሰጠህን አባት ሆይ እጅግ አድርጌ አመሰግናለሁ ክብር ሁሉ ለአንተ ይሁን ሰልፋችንን ልትዋጋ ዛሬን ስለቀጠርክለት ለጥላታችን እኛ
ግን በምስጋና በፊቱ እንሆናለን አሜን ያማረ ልብስ ኢየሱስን ለብሰን ሃሌሉያ ስለዚህ በፊቱ በእግዚአብሔር ፊት እንሆናለን እግዚአብሔር ምን እንደሚያደርግ ራሱ ያውቃል ክብር ለጌታ ይሁን ወጋው የማነው ቅዱስ እግዚአብሔር ያንተው ነው ሰልፎ የማነው ጻድቅ እግዚአብሔር Yes, I'm in love. Yes, I'm in love.
ኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! መንፈስ ቅዱስ ስምህ ይባረክ። አሜን፣ አሜን፣ አሜን። ክብር ለአንተ ይሁን አባ፣ ክብር ለአንተ ይሁን። ምስጋና ሁሉ ለአንተ ይሁን። ውህ ሃሌሉያ፣ ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። ወገኖቼ ከእግዚአብሔር ቃል አንድ ስፍራ አነብና ወደ ጸሎት ነው የምንገባው። ዛሬ እንጸልያለን። ክብር ለጌታ ለኢየሱስ ይሁን። በመንፈስ እንጸልያለን። አምላካችን እግዚአብሔር ታላቅን ነገር ያደርግልናል። ቃሉ ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። በጣም ነው የማከብራችሁ፣ የምወዳችሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። እህታችሁ ዘማሪት ሰናይት እንግዳ ነኝ። እንደተለመደው ዛሬ ጸሎት አለን። ቀን ነበር ወደ ምሽት ቀይሬዋለሁ። እንግዲህ ደግሞ መንፈስ ቅዱስ ግቢ ሲለኝ ደግሞ ሰበር የሆነ ነገር ሲመጣ ቀን ላይም በሆነ ቀን እገባለሁ። ክብር ለጌታ ለኢየሱስ ይሁን። ዛሬ መጀመሪያ የፌስቡክን የፔጅ አገልግሎት ስጀምር አንድ ቃል ነበር እግዚአብሔር አምላክ ወደ ልቤ ያመጣው። ያ ቃል አንደኛ ነገሥት ምዕራፍ 3 ላይ ያለው ቃል ነው እና እሱን ቃል ይዘን በዛ ቃል መሰረት እንጸልያለን። እግዚአብሔር አምላክ ጥበብን የተሞላ ፍትህ ነው የሚለው ያ ቦታና የተደረገበት የሰለሞን ጥበብ የተሞላ ፍትህ ያደረገበት ነው። እግዚአብሔር አምላካችን ፍትህን ይሰጠናል። ዛሬ ምሽት እንደ ቃሉ በመንፈስ እንሆናለን፣ በንስሐ እንሆናለን፣ በይቅርታ እንሆናለን። እንደ እግዚአብሔር ቃል በፊቱ ከሆንን ወገኖቼ ዛሬ እግዚአብሔር ጋር ሳንነካካ አንወጣም። ክብር ለጌታ ይሁን። ሼር በማድረግ አብራችሁኝ እንድትተባበሩኝ ሌሎችንም እንድታገለግሉ በጣም ብዙ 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 ሰዎች አላችሁ አብራችሁኝና ጌታን አመሰግናለሁ። የስልክ ቁጥሬን ለምትፈልጉ ጥቂት ማስታወቂያ ልንገራችሁ። ምናልባት ከአገልግሎቴ ጋር መቆም ለምትፈልጉ መንፈስ ቅዱስ ካላችሁ ብቻ፣ ካላላችሁ አያስፈልግም ወገኖቼ። እንደው መንፈስ ቅዱስ ከመራችሁ ግን ምናልባት ብዬ ነው እና 0911 41 61 44 ነው። በኋላ እንትን አልልም። 0911 41 61 44 ነው። የዩቲዩብ ቻናሌ ብግቡ በጣም ብዙ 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 ፕሮግራሞችን ወደ 160 ምናምን ፕሮግራሞችን ጭኛለሁ። በየቀኑ ነው ምጭ ነው በየቀኑ ነው ምጭንላችሁ እና እንዲደርሳችሁ አምላክ ሞልቶኛል መንፈስ ቅዱስ። ስለዚህ ለብዙዎች እንዲደርስ እፈልጋለሁ። ክብር ለጌታ ለኢየሱስ ይሁን። ሰናይት እንግዳ ኦፊሻል ብላችሁ ሰብስክራይብ አድርጉ። ግቡና ሰብስክራይብ አድርጉ። ሰናይት እንግዳ ኦፊሻል፣ ሰናይት እንግዳ ኦፊሻል አብራችሁ እንደዚህ በሉ። የእኔ ትክክለኛው ቻናል ይሄ ነው። ስለዚህ ምን አድርጉ? ሰብስክራይብ አድርጉ። የድወል ምልክቷን በመጫን ወዲያው ወዲያው እንዲደርሳችሁ የምጭነው ነገር ይሆናል ማለት ነው። የፔጄ ደግሞ የፌስቡክ ፔጄ ዘማሪት ሰናይት እንግዳ ነው የሚለው። ላይክ በማድረግ ቤተሰብ ሁኑ። አሁን የምንጸልይበት ጊዜ ነው። ክብር ለጌታ ይሁን። የእግዚአብሔርን ቃል እናይና እንጸልያለን። ሃሌሉያ! እግዚአብሔር አምላካችን በዚህ አለ ወገኖች፣ አለ በጣም አለ። እኔ ሴንስ እያደረግኩት ነው፣ እየተሰማኝ ነው። ክብር ለጌታ ይሁን። አትረሱም፣ ሁላችሁም መግባት አለባችሁ። ሰብስክራይብ አድርጉ፣ ከጎኔ ሁኑ። መልእክቶችን እኔ ደግሞ በጣም አለ ብዙ መልእክት ነው እግዚአብሔር የሰጠኝና ክብር ለጌታ ይሁን። እሱን የማስተላልፍበት መንገድ ይሄንን መንገድ እግዚአብሔር ስላዘጋጀልኝ በጣም በታላቅ ደስታ ነው ይሄንን ነገር ማካፍላችሁና ላንብበውና ይሄን ክፍል መጀመሪያ ስጀምር ይሄን ክፍል ነው መነሻ አድርጌ ያካፈልኳችሁ ታስታውሱ ከሆነ እንደዚህ ይላል። ከ16 ጀምሮ ጌታ ይባርካችሁ። ከ16 ጀምሮ ከቁጥር 16 ምዕራፍ 3 አንደኛ ነገሥት ምዕራፍ 3 ከቁጥር 16 ጀምሮ አነበውና በዛ መሰረት እንጸልያለን። ዛሬም እግዚአብሔር በእውነት ፍትህ ያደርግልናል። ክብር ለጌታ ይሁን። ፍትህ ከጠላቶቻችን ይፈርድልናል። እግዚአብሔር አምላክ ዓመታትን ካስቆጠረ ዘመናትን ካስቆጠረ ከገነገነ ስር ከሰደደ መዝሙሬ ሁሉ እግዚአብሔር ሰጠኝ። ዛሬ የማስተላልፍላችሁ እንደ ኢያሪኮ እንደ ዮርዳኖስ የሆነ አላሻግር ያለ ነገር ግን ወደ ተስፋይቱ ምድር እግዚአብሔር አምላክ እየመራቸው ነው አይደለ እንዴ? እየመራቸው በሙሴ አማካኝነት እየሄዱ ተግዳሮቶች ነበሩ።
አታልፍ ሚሉ አትደርስም ሚሉ ብዙ ተስፋ የሚያስቆርጡ የሚያስለቅሱ ወደ ኋላ እንዲመለሱ የሚያደርጉ ግብጽን የሚያስናፍቅ ብዙ ትግል ገጥሟቸዋል። ነገር ግን ያ ትግል ይኖር እንጂ አንዳቸው እግዚአብሔር ወዳየላቸው እንዳይደርሱ በፍጹም አልቻሉም። እነ ንፍሌም ነበሩ፣ እነ ያሪኮ ነበሩ፣ ተስፋ መቁረጥ ነበር። በጣም ብዙ ነገር ገጥሟቸዋል። ክብር ለጌታ ይሁን። ዛሬ ግን በመንፈስ እንጮሃለን ወደ ጌታ። በመንፈስ ነው ነገሩ፣ በመንፈስ ነው ወገኖቼ እንጮሃለን። ዝም ብሎ ቃል በማውጣትም አይደለም፣ በመንፈስ ነው። አንዳንድ ሰዎች ቃል አውጭብኝ ቃል አውጭልኝ ይላሉ። አይደለም፣ እግዚአብሔር ራሱ ሲናገር ነው። እኔ ዝም ብዬ ብናገር የሚሆን ነገር የለውም። እንደዚህ አይነት ነገር ስለተለማመድን ነው። ስለዚህ ዛሬ እግዚአብሔር በመንፈስ ስንጮህ ይናገራል። ሲናገር እሱ ሲናገር ማን ይቆማል ወገኖቼ? ማንም አይቆምም። እነሆ ዮርዳኖስ ራሱ ጆሮ አለው። ዛሬ የእናንተ ችግር ጆሮ አለው፣ ይሰማል። እናንተ ከነገሩ ክብደት የተነሳ ላትሰሙ ትችላላችሁ። እንደውም መጨረሻ ላይ ጸሎት ርዕሱን ትታችሁ ትረስታችሁት ሊሆን ይችላል። እግዚአብሔር ግን በረሳነው ነገር ላይ ዛሬ ምሽት እኔ ጋ ምሽት ስለሆነ ይመጣል። ክብር ለጌታ ለኢየሱስ ይሁን። በእውነት በእምነት አትውጡ፣ ባካችሁ ዛሬ ሳትነካኩ አትውጡ፣ እንዳትወጡ በኢየሱስ ስም አለቅህም በሉት። ዛሬ ንኩት፣ ዛሬ ጌታን በመንፈስ ቅዱስ ተነክታችሁ እግዚአብሔር አምላክ አንድ ነገር አድርጎልን ነው መውጣት ያለባችሁ። ክብር ለጌታ ይሁን። ምንለያየው ዛሬ እንደዛ ነው። እንደዚህ ይላል፣ በጌታ በኢየሱስ ክርስቶስም አነበዋለሁ። በዚህን ጊዜ ሁለት ዝሙት አዳሪዎች ወደ ንጉሱ መጥተው በፊቱ ቆሙ። እነርሱም አንዲቱ እንዲህ አለች፣ ጌታዬ ሆይ ይህች ሴትና እኔ በአንድ ቤት አብረን እንኖራለን። አብራኝ እያለችም እኔ ልጅ ወለድሁ። እኔ ከወለድኩ ከሶስት ቀን በኋላ ይህች ሴት ወለደች። ያለነው እኛ ብቻ ነን፣ ከሁለታችን በቀር በዚያ ቤት ማንም አልነበረም። የዚች ሴት ሕፃን ልጅ ስለተኛችበት ሌሊት ምን አለ ሞተ። ስለዚህም በእኩለ ሌሊት ተነስታ እኔ አገልጋይህ ተኝቼ ሳለሁ ልጄን ከአጠገቤ የወሰደችው። ከዚያም የእኔ ልጅ ራሷ ታቅፋ የሞተ ልጇን አምጥታ በእቅፌ አደረገችው። በማግስቱም ልጄን ላጠባ ስነሳ እነሆ ሞቷል። ነገር ግን በማለዳ ብርሃን ትክ ብዬ ስመለከተው እኔ የወለድኩት ልጅ አለመሆኑን ተገነዘብኩ። በአዲሱ መደበኛ ትርጉም ነው ማነበው ያለሁት። ሌላኛይቱም ሴት ነገሩ አንቺ እንደምትይው አይደለም፣ የሞተው የአንቺ ሕይወት ያለው የኔ ነው አለች። የመጀመሪያዋ ሴት ግን አጠንክራ አይ አይደለም፣ የሞተው የአንቺ በሕይወት ያለው ግን የኔ ልጅ ነው አለች። በዚህ ሁኔታም በንጉሱ ፊት ተከራከሩ። ንጉሱም ይህችኛይቱ የእኔ ልጅ በሕይወት ያለው ነው፣ ያንቺ የሞተው ነው ትላለች። ያችኛይቱ ደግሞ አይደለም፣ ያንቺ ልጅ ሞቷል፣ በሕይወት ያለው የኔ ነው አለች አለ። ከዚያም ንጉሱ እንግዲያውስ ሰይፍ አምጡልኝ አለ። ለንጉሱም ሰይፍ አመጡለት። በዚህን ጊዜ ንጉሱ በሉ በሕይወት ያለውን ልጅ ከሁለት ክፈሉና ለአንዷ ግማሹን ለሌላይቱም ግማሹን ስጡ ብሎ አዘዘ። ሃሌሉያ! አዘዘ። በሕይወት ያለው ልጅ እናት ለልጇ እጅግ ስለራራች ንጉሱን፣ ጌታዬ ሆይ እባክህ በሕይወት ያለውን ሕፃን ለእርሷ ስጣት፣ አትግደለው አለች። ሌላኛይቱ ግን ለእኔም ሆነ ለአንቺ አይሰጥም፣ ከሁለት ይከፈል አለች። ከዚያም በኋላ ንጉሱ በሉ በሕይወት ያለውን ሕፃን ለመጀመሪያይቱ ሴት ስጧት፣ አትግደሉት፣ እናቱ እሷ ናትና አለ። በጌታ በኢየሱስ ስም ዛሬ የኛ ለሆነው ነገር እግዚአብሔር ፍርድ ያወጣል። የኛ የሆነውን ነገር ምንድነው የሆነባት እች ሴት? አንደኛዋ ምንድነው ያደረገችው? ተኝታ ሁለቱም በአንድ ቤት እየኖሩ ምን አደረጉ? ሴተኛ አዳሪ እንደሆኑ ይናገራል። ከዛስ ጋለሞታ ነው የሚለው በዛኛው፣ ሁለት ጋለሞታ ሴቶች ነው የሚለው በአሮጌው ትርጉም። እና ሁለቱም በሶስት ቀን ልዩነት እንደወለዱ ይናገራል። ከወለዱ በኋላ አንደኛዋ ተኝታ ምን አደረገችው ይላል? ገደለችው።
አንደኛው ደግሞ ተኝታ አስወሰደችው። ስለዚህ ለታጠባ በነቃች ጊዜ ካሶሰደች በኋላ የሞተው ልጇን ያቺኛዋ ማለት ነው ልጅ የሞተባት የሞተው ልጇን በጓደኛዋ ቅፍስራ አድርጋ ደህነኛውን ህፃን ሰርቃ ይዛ በጉያው አደረገች በመብቷ ስራ አደረገችው ይላል። ከዛ በኋላ ለታጠባ ስትነቃ ያቺኛዋ ልጇን ያሶሰደችው ተኝታ ልጇ ሞቶ ነበር። ስለዚህ እንደገና ደግሞ በብርሃን በደንብ ትክ ብላ ስታየው ብርሃን ላይ ደመቅ ብሎ ብርሃን በወጣ ጊዜ ስታየው ልጇ አልነበረም። ልጇ ተዘርፏል። ልጇ ተወስዷል። ዛሬ ወገኖቼ ልጇ ተዘርፏል። ያኔ በቃ ነቃች። ሃሌሉያ። መንቃት ይሁንልን። ዛሬ የተዘረፈብንን የተወሰደብንን ነገር ለማስመለስ ተስማምቶ ተረጋግቶ መቀመጥ ሳይሆን ለማስመለስ የምንነሳበት ምሽት ይሁንልን። ዛሬ በኢየሱስ ስም ከእግዚአብሔር ፍርድን የሚፈረድልን አሜን። ያለቀሳችሁበት ያዘናችሁበት ልባችሁ የተሰበረበት ሃሌሉያ። በኢየሱስ ክርስቶስም ሰው ሁሉ የሚያውቀው በነገራችሁ ላይ እግዚአብሔር ፍርድን ያደርጋል። ወገኖቼ ክብር ለጌታ ለኢየሱስ ይሁን። ከዛ በኋላ ነው አለቅሽም አለቻት። ተሟገቱ፣ ተጨቃጨቁ፣ የኔ ነው አለቻት። ከዛ ግን አላረፈችም፣ እስከ ንጉሱ ድረስ ሄደች። ይሄ ስፍራ በጥበብ የተሞላ ፍትህ ሰለሞን ያደረገበት ቦታ ነው፣ የመጀመሪያው ያደረገበት ቦታ ነው። ስለዚህም ነው የሚያወራው። አሁን ግን ከዚህ መነሻ አድርገን ለእኛ የሚሆንን ነገር ስላለው ነው እኔ ስለተጠቀምኩበት። ክብር ለጌታ ይሁን። ከዛ በኋላ ኖ አለቅሽም አለቻት። እስከ መጨረሻው ጮኸች፣ ታገለች። ታግላ ሄዳ በንጉሱ ፊት ቀረበች። ንጉሱ ምን አደረገ? እንደሰማችሁት ማለት ነው። ያችኛው ሁለቱም በህይወት ያለው የኔ ነው የሚሉ በጣም የሚገርመው። ስለዚህ የትኛዋ እንደሆነች ደግሞ ምስክር የለም። ከሁለቱ ውጭ ሌላ ሰው እንደሌለ ይናገራል። እኛ ብቻ ነን ያለን ይላሉ። እኛ ብቻ ነን፣ ማንም ምስክር የሌለው። እውነት ፍትህ የሚያስፈልጋችሁ ሰዎች እንዳላችሁ ይሰማኛል። ለእናንተ እግዚአብሔር ፍትህ ያመጣል። መንፈስ ቅዱስ ድምፅ ያሰማኛል። ፍትህ ለእናንተ ይሆናል ከእግዚአብሔር ዘንድ አሜን። ምናልባት ሰው ላይኖር ይችላል፣ ምስክር ላይኖር ይችላል። ስለዚህ ይቅር እንጂ ብላችሁ በተዋችሁት ነገር ላይ እግዚአብሔር አምላክ ፍርድን ያደርጋል። ክብር ለጌታ ለኢየሱስ ይሁን። በኋላ ላይ ምንም የለም፣ ማንም ሊፈርድ አይችልም። ነገር ግን ንጉሱ ሃሌሉያ በእግዚአብሔር ጥበብ የተሞላ ስለነበረ ምን አደረገ? በሉ ሰይፍ አምጡልኝ አለ። በቃ ይሄንን ደነኛውን ሕፃን ለሁለት ክፈሉና አንዱን ክፍል ለአንደኛው፣ ሌላ ሁለተኛው ክፍል ለሁለተኛው ስጧል። በኋላ ልጇ የሆነው እናት እንዲህ አይሞትብኝ፣ ከሚሞት በህይወት ይኑርልኝ፣ በቃ ከእሷ ጋር ሆኖ ይደግ፣ በቃ በርቀት እያየው እንኳን ጽናናለው ይሆን አላቅም፣ ወይ ሲያድግ ልትነግረው ይሆን አላቅም የሚለው ነገር የለም። ይሄን ብቻ ነው የሚለው፣ በቃ ይሄን ብቻ ነው የሚለው። በኋላ በቃ ይቅርብኝ ንጉሥ ሆይ በህይወት ይኑር፣ በቃ እዛው ይሄድና አይገደል ይሄ ልጅ። ስለዚህ አሜን፣ ክብር ለጌታ ይሁን። ስለዚህ ይሰጥ ለእሷ አለች። ይሄኔ አንጀቷ ራርቷልና ነው የሚለው። ስለዚህ ይሄኔ ንጉሱ እናትየዋ የትኛዋ እንደሆነች ማወቅ አልተቸገረም። ያችኛዋ ግን እናትየዋ ስላልሆነች እናቱ ስላልሆነች ኖ ይገደል፣ ለአንቺም ለእኔም አይሁን አለች። በጣም የሚገርም ነገር። ለመግደል መስረቅ በጣም ያሳዝናል። እንዲህ አይነት ይሄ ሰይጣን ስራ ወገኖቼ፣ ሞት ያስታቀፈን ነገር አለ። በዚህ ዘመን ላይ ብዙዎቻችን ነገራችን ሞቷል፣ ሞትን አስታቅፎናል። እኛ በተለየ እግዚአብሔር ቤተሰቦች፣ እግዚአብሔርን የምናውቅ እንደ እግዚአብሔር ሰው መመላለስ ሲገባን፣ የክርስቶስን መልክ መግለጽ ሲገባን፣ ክብር ለጌታ ለኢየሱስ ይሁን። ፍቅራችን ተወስዷል፣ ሰላማችን ተወስዷል፣ ጤንነታችን ተዘርፏል። ያልተዘረፈ ነገር የለንም። ልጆቻችን ተዘርፈዋል፣ የጸሎት ጉልበት ተዘርፏል፣ የእግዚአብሔር ቃል እንኳን ምናነብበት ተዘርፏል፣ መሰዊያችን ተዘርፏል። ሞት አልታቀፍንም? እውነት ውሸት ወገኖቼ? ስለዚህ በጌታ በኢየሱስ ስም ጤንነታችን፣ ሰላማችን፣ ትዳራችን፣ ልጆቻችን ያልተዘረፈ ነገር አለ? ያልተዘረፈ ነገር አለ? ሞት አስታቅፎናል። የሞተ ነገር ታቅፈን ይዘናል። ዛሬ በጌታ በኢየሱስም እግዚአብሔር ይፍረድልን። ምንድን ነው እናንተ ጋር ያለው ነገር? ምንድን ነው የሚያስጮኋችሁ ነገር? ምንድን ነው
የት ልሂድ? ማን ሊገባው ይችላል? የኔ ነገር ማን ምስክር? ምትሉበት ነገር አለ? ምትሟገቱት ነገር አለ? ወገኖቼ የሆነ ተራ ቆሻሻ ነገር ታቅፈን ይዘናል። ጥላቻ ሞት ነገር ነው። ሃሌሉያ! ጥላቻ ታቅፈናል፣ ቂም ታቅፈናል፣ አይደል እንዴ? ውሸት ታቅፈናል፣ ዝሙት ታቅፈናል፣ አመንዝራነት ታቅፈናል። ምን ያልታቀፍነው ነገር አለ? በእግዚአብሔር ቤት ሆነን ብዙ ነገር ሰይጣን አስታቅፎናል። ተኝተን እውነትን ገድለነዋል፣ እውነትን አስወስደነዋል። ኢየሱስን የሚያክል ስጦታ ተሰጥቶናል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ነው የወደደን የሰጠን። ኢየሱስም ራሱን ነፍሱን እስኪሰጥ ድረስ ታልፎ ተሰጥቶናል። ስለዚህ እኛ ግን ተኝተን ጨፍልቀን ገድለነዋል። አንዳንዶቻችን ደግሞ አዘርፈነዋል። ተኝተን ቸል ብለን ከምድር ጋር ተጣብቀን ተራ ነገር ስንከተል ወገኖች፣ ነፋሱ ወደ ነፈሰበት ስንነፍስ ዋናችንን ጥለናል። የሚገርመው ነገር እነዚህ ሴቶች እኮ ነቅታ እንኳን የተወሰደባት ሴትዮ ነቅታ እንኳን በቃ ትታገላለች። እኛ ጋር ግን ሲመጣ ኢቭን አልነቃንም ወገኖቼ፣ ነቅተን እንኳን እንደገና አልተነሳንም። እስከሚመለስልን ድረስ አልተጋንም፣ በብርሃኑም አላየነውም። ዝም ብለን አድበስብሰን የተድበሰበሰ ነገር ነው ምንመላለስ። ዛሬ ከድብስብስ ህይወት፣ ከተድበሰበሰ ህይወት እግዚአብሔር ያውጣል። ብዙ ነገራችን ተዘርፏል፣ ስራችን ተዘርፏል፣ ቢዝነሳችን ተዘርፏል። ውሸት የሞላበት ነው። ጉቦ እንቀበላለን ክርስቲያኖች ሆነን ኢየሱስን ገድለነው ሙልጭ አድርገን። ይሄ እኮ ሬሳ መታቀፍ ነው። ከዚህ የሚበልጥ ምን አለ ወገኖች? ስለዚህ እግዚአብሔር አምላክ በእውነት ፍትህ ያድርግልን፣ ዛሬ ያውጣል በኢየሱስ ክርስቶስም። ከብዙ ነገሮቻችን፣ ችግሮቻችን ካገደልነው ወይንም ካዘረፍነው ተኝተን የተነሳ ብዙ እግዚአብሔር ያላሸከመን፣ እግዚአብሔር ያላስታቀፈንን፣ ሰይጣን ያስታቀፈንን፣ ስጋ ያስታቀፈንን፣ የራሳችን ነገር ያስታቀፈንን ወዲያ ወዲህ እየተንጓለልን እኮ ብዙ ነገራችን ተዘርፏል። ነፋሱ ወደ ነፈሰበት እየነፈስን ጸጋዎች ተዘርፈዋል። ብዙ ጸጋዎች ተዘርፈዋል ወገኖቼ፣ ንግድ መነገጃ ሆነዋል። በጣም አዘርፈነዋል። እግዚአብሔር ለቤቱ የሰጠው ጸጋ ለቤቱ ለሕዝቡ ይሆን ዘንድ መጽናኛ ይሆን ዘንድ መፈወሻ ይሆን ዘንድ እግዚአብሔር የሰጠው ጸጋ ሳይቀር ተዘርፏል። ቤቱ የሸቀጥ ቤት ሆኗል ወገኖቼ፣ የወንበዴዎች ዋሻ ሆኗል። ስለዚህ ወንበዴዎች ገብተውበታል፣ ዘርፈውታል። ያልተዘረፍነው ነገር የለም። ስለዚህ በጌታ በኢየሱስ ክርስቶስ ስም ዝም ብለን ቸል የምንለው ጉዳይ አይደለም። ኢየሱሳችን ይመለስ፣ ፍቅራችን ይመለስ። ዘረኝነት ጌታ ምን አለኝ ባለፈው ጊዜ ነግሬያችኋለሁ። ቤቴ ውስጥ እኮ ነው ዘረኝነት የተጀመረ፣ መከፋፈል የተጀመረ ቤቴ ውስጥ ነው አለኝ ጌታ። ቤቴ ውስጥ ነው፣ ቤቴ ካልተፈወሰ ዓለም አትፈወስም አለኝ። ዛሬ አንቺና እኔ ልንፈወስ፣ አንተና እኔ ልንፈወስ ይገባናል። የእግዚአብሔር ቤተሰቦች አትውጡ፣ ባካችሁ ስሙ፣ ይህንን የእግዚአብሔር ድምፅ እንስማ፣ ከዛ እንሄዳለን። እግዚአብሔር አምላክ ይረዳናል። እውነቴን ነው፣ የተዘረፈውን ነገር እግዚአብሔር ዛሬ በጽድቅ ፍርድ በፍትህ ይሰጠናል። ዛሬ ክብር ለጌታ ይሁን። ቂመኞች ሆነናል፣ በጥላቻ ተይዘናል፣ ገዳዮች ሆነናል። የእግዚአብሔር ስም በእኛ ተጠርቶ እግዚአብሔርን አስነቅፈናል። በእኛ ቤት ባለው ጉዳይ ነው እነውም ይሄ እነዚህ ሶሻል ሚዲያዎች ሁሉ በክርክር የተሞላ በክርክር ተሞልተዋል። ሶሻል ሚዲያዎች በጠቅላላ በእኛ ቤት ጉዳይ፣ በክርስቲያኖች በቸርች ጉዳይ፣ በአገልጋዮች ጉዳይ፣ በነቢያት ጉዳይ፣ በሐዋርያት ጉዳይ፣ በእኛው በራሳችን ጭቅጭቁ። ይሄ ሞት አለ፣ ሌላ ምን አለ? ምን አለ ከዚህ ውጭ ሌላ ሬሳ ወገኖቼ? ምን አለ? አስታቅፎን ያለ ነገር አለ ጠላት። በጌታ በኢየሱስም እግዚአብሔር ይፍረድልን። ሃሌሉያ ወገኖቼ፣ እግዚአብሔር አምላክ ሊፈርድልን ይገባል፣ ሊፈርድልን ይገባል። አንዳንዶቻችሁ በቃ ከሚሞትብኝ ብላችሁ የተዋችሁትን ነገር እግዚአብሔር በእጃችሁ ያስገባል። አሜን። ይቅርብኝ
እኔ የጌታ ነገር ከሚነካብኝ ሁሉም ይቅርብኝ ብላችሁ ትታችሁ የተዋችሁትን ነገር እግዚአብሔር በጽድቅ ፍርድ በኢየሱስ ክርስቶስም ያስመልስላችኋል። ይሄ ጌታ ዛሬም አላረጀም። ወገኖቼ ለሰለሞን ይሄን ጥበብ ሰጥቶት በሰለሞን ውስጥ አልፎ የፈረደ እግዚአብሔር ዛሬም በጌታ በኢየሱስም በዚህ ምሽት ይፈርድላችኋል። እንደው በቃ ጌታዬ ከሚሰደብብኝ፣ አምላኬ ከሚነቀፍብኝ የኔ ነገር ይቅር፣ በቃ ችየው ኖራለሁ ብላችሁ በቤታችሁ ትዳራችሁን ለይታችሁ አልጋ ለይታችሁ የምተኙ በልጆቻችሁ ፊት ለልጆቻችሁ መልካም ምሳሌ ያልሆናችሁ በጌታ በኢየሱስም ለልጆቼ ስል ብለሽ አንገትሽን ደፍተሽ ያለሽ ልብሽ ተሰብሮ ያለ ማንም አይስማ ለእግዚአብሔር ስል ይቅርብኝ እሸከመዋለሁ ያልሽ በጌታ በኢየሱስም እግዚአብሔር ይፈርድልሻል። ያልክ ወንድም እግዚአብሔር ይፈርድልሃል። ክብር ለጌታ ይሁን። ነገሩን ውብ ያደርጋል እግዚአብሔር፣ መልካም ያደርጋል። በመልካም እግዚአብሔር ይጎበኛችኋል። ክብር ለጌታ ለኢየሱስ ይሁን። በልጆቻችሁ የተጨነቃችሁ የተቸገራችሁ፣ ግራ የተጋባችሁ በኢየሱስ ክርስቶስ ስም እውነት ነው ይሄ እኔን ይመለከታል የምትሉ እኔ ነኝ የምትሉ በኢየሱስ ክርስቶስ ስም እግዚአብሔር ይፍረድልኝ የምትሉ ዛሬ ይፍረድልኝ እንድትሉ እፈልጋለሁ። ኮሜንት ላይ እንደዚህ አይነት እግዚአብሔር ይፈርድልኛል የምትሉ የምታምኑ እግዚአብሔር ይፍረድልኝ የምትሉ የምታምኑ ጥላቻን አስወግደን ነፍሰ ገዳዮች ከኛ ውስጥ አይደል የወጡት ወገኖቼ? ጉቦኞች በጣም በቸርች ውስጥ አይደለ የወጡት? በጣም ብዙ የፈሩት እኮ እኛ ጋር እንኳን ትውልድ እንደዚህ አለኝ ጌታ፣ እናንተ ጋር አለኝ ትውልድ ቤተ ክርስቲያን ነው ብሎ ለማምለጥ የእግዚአብሔር ቤት ነው ብሎ ሲመጣ ወደ እናንተ የእግዚአብሔር ሰዎች ናቸው ብሎ ሲመጣ ትውልድ ሊያመልጥ ከሞት ሊያመልጥ ሲመጣ እናንተ ውስጥ ተደብቆ ሰይጣን አገኘው ከዛ ዋጠው ብሎ ነግሮኛል ጌታ። አዎ ይፍረድልኝ የምትሉ ሰዎች እኔ ነኝ እኔን ነው የሚመለከተኝ የምትሉ ሰዎች ይሄንን ነገር እናገራለሁ። ብዙ ጊዜ ተመልሼ ስለምጸልይበት ነው ይሄንን ጉዳይ አየውና ኮሜንታችሁ ላይ የተቀመጠውን አይቼ ከዛ ጸልያለሁ። እስኪ እንጸልይ። ክብር ለጌታ ይሁን። አሁን ወደ ጸሎታችን እንሄድ። ኢየሱስ ክርስቶስ ጌታ ነው። ምንድን ነው የምትጸልዩበት? ዓመታትን ያስቆጠረ እንደ ኢያሪኮ እግዚአብሔር ትወርሱታላችሁ ትገባላችሁ እያለ እንደ ኢያሪኮ አትገቢም ያለ እግዚአብሔር ወዳየልሽ ወዳየልህ። አሜን። አዎ አዎ፣ እንደሱ እንድትሉ ፈልጋለሁ። እኔ ነኝ ፍትህ ፈልጋለሁ እንድትሉት እግዚአብሔርን በኢየሱስ ስም። ይሄን ያነበዋል ጌታ ያየዋል። አዎ ጌታ ይባርካችሁ። እየተግባባን ነው እየተግባባን፣ የእግዚአብሔር ሀሳብ እንዲገባን ያስፈልጋል። ጻፉ ካለ መጻፍ ነው፣ ጻፉ ካለን መጻፍ ነው፣ ማሳየት ነው። ልባችንን ስለማያውቀው አይደለም። አድርጉ ይላል እግዚአብሔር። አድርጉ ሲለን በማድረግ አታድርጉ ሲለን ባለማድረግ ይህንን መለማመድ አለብን። አዎ ፍትህ ለህይወታችን ፍትህ ያስፈልጋል። ላለንበት ሁኔታ ፍትህ ያስፈልጋል። በእውነት በጣም በጣም ከባድ ሁኔታ ላይ ነው ያለን። ጌታን ረስተነዋል፣ እግዚአብሔርን ረስተነዋል። 16 ሰዓት ነው ምንሰራ፣ 12 ሰዓት ነው ምንሰራ። የጸሎት ጊዜ የለንም፣ መሰዊያችን ፈርሷል። ብዙ ጸጋችን ሁሉ የለም በቃ። ስለዚህ በኢየሱስም ጸጋ ሊመለስ ያስፈልጋል። ዛሬ ለቤተ ክርስቲያን በጣም በጣም ሃሌሉያ መነሳት አለብን ወገኖቼ። ስለዚህ እግዚአብሔር አምላክ ዛሬ ይፍረድልን። በተጨነቃችሁበት አቅጣጫ፣ በልጆቻችሁ አቅጣጫ፣ በትዳራችሁ አቅጣጫ ቤተ ክርስቲያን መቅደም ሲገባት፣ ለዓለምን ማስከተል ሲገባት እንደ እግዚአብሔር ዛሬ በኢየሱስ ክርስቶስ ስም ከዓለም በባሰ ሁኔታ ሰይጣን ገብቶ ሬሳ ዝሙት አስታቅፎን ግብረ ሰዶም አስታቅፎን በቤተ ክርስቲያን ውስጥ እነሆ ጌና ሌዝቢያን እየተጋቡ ይሄ ከዚህ በላይ ሬሳ መታቀፍ ምን አለ ወገኖቼ? በኢንተርኔት በሶስት ተይዘን በአጋንንታዊ ኃይል በጫና ውስጥ ሆነን ልጆቻችን ታስረውብን በአጋንንት እስራት እኛ ታስረን በዝሙት በእርኩሰት ታስረን እንዴት አድርገን ዝም የምንለው ጉዳይ አይደለም። ዛሬ ፍትህ ያስፈልገናል። በሽተኞች ሆነን በኪኒን ምንተኛ ሆነን ግራ ገብቶን በቃ ሚስጥር ሆኖብን ግራ ገብቶን ተንሸራተን ድንገት ገብተን መውጫ ያጣን በኢየሱስ ክርስቶስም እግዚአብሔር መውጫ ይሰጠናል። ዛሬ በእውነት የምትመለሱ ካላችሁ፣ ዛሬ እግዚአብሔር ሆይ የምትሉ ካላችሁ እግዚአብሔር አምላክ አሜን ይፈርድልናል።
በጌታ በኢየሱስ ስም እግዚአብሔር አምላክ ይፈርድልናል። ወገኖቼ ልጆቻችን በየ ትምህርት ቤቱ መንቃት አቅቶን በምድራዊ ነገር ለምድራዊ ነገራቸው ለምድራዊ ውቀታቸው ለምድራዊ ኑሯቸው ስናመቻች የእግዚአብሔርን ነገር ሳናመቻችላቸው በብዙ ነገር ተጎድተናል። ስለ እግዚአብሔር ሳናሳውቃቸው ነው የእግዚአብሔርን ነገር በብዙ አሜን አሜን አሜን። አዎ ጌታ እየተናገረ ነው እህቶቼ፣ እየተናገረ ነው። ጌታ በተናገረው አቅጣጫ እየጻፋችሁልኝ ነው። ስለዚህ አምናችሁ ተቀበሉ። አሜን። ጌታ ዝም ብሎ አይደለም በዚህ ምሽት እግዚአብሔር የሰጠን ይሄንን ጊዜ። ስለዚህ እግዚአብሔር ይፈርድልናል። የምታምኑ ይፈርድልኝ እግዚአብሔር በዚህ አቅጣጫ ብላችሁ ጻፉ። በጌታ በኢየሱስ ስም የተወሰደብሽ ልጅ የተወሰደብህ ልጅ እግዚአብሔር አምላክ የተወሰዱ ሴት ልጆች የተወሰዱ ወንድ ልጆች እግዚአብሔር አምላክ በጽድቅ ፈርዶ ይመልስልን። በተለያየ ነገር ተጠፍንገው ተይዘው በሱስ ተይዘው በጓደኛ ተይዘው በልዩ ልዩ መንገድ አሜን ፍትህ ያደርጋል እግዚአብሔር ወገኖቼ። አዎ ለትዳር እግዚአብሔር ይፈርዳል። በኢየሱስ ክርስቶስ ስም እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እንባችንን ዛሬ ያያል። ክብር ለጌታ ይሁን። አባት ሆይ አብራችሁኝ እንድትጸልዩ ይፈልጋለሁ። መጀመሪያ ንስሐ እንገባለን። አቤቱ በኢየሱስ ክርስቶስ ስም እግዚአብሔር አምላኬና አባቴ ሆይ ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግንሃለሁ። በጌታ በኢየሱስ ስም ዛሬ በጽድቅ ፍርድ ፍትህ ልትሰጠን በዚህ ስላከማቸን እንደ ቃልህ የእኛ ጌታ በኢየሱስ ክርስቶስ ስም አቤቱ በፊትህ አለንና በኢየሱስ ክርስቶስ ስም በዚህ ጊዜና ሰዓት የሰበሰብከን እንደገናም ወገኖቼን ጌታ ሆይ እኔንም ጌታ ሆይ በዚህ ጊዜ በዚህ ሰዓት እግዚአብሔር በዚህ ደግሞ በሶሻል ሚዲያ ተገናኝተን ፊትህን እንድንፈልግ ወደ አንተ እንድንጮ እግዚአብሔር እድልን ስለሰጠህን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አባታችንና አምላካችን ሆይ እነሆ እኛ እጅግ ምስኪኖች፣ እጅግ በደለኞች፣ ኃጢአተኞች ነን። አቤቱ በፊትህ ጌታ ሆይ ስምን መጥራት የማይገባን ነገር ግን በብዙ ጌታ ሆይ ደካሞች ነንና ዛሬም ይቅር እንድትለን ይቅር ብለናልና የበደሉንን በኢየሱስም ወገኖቼ ይቅር ልትሉ ይገባል። መጀመሪያ ወደ እግዚአብሔር ከመቅረባችን በፊት እንደ ቃሉ መሆን አለብን። ከባልንጀራችን ጋር መስማማት አለብን። ሄደህ ተስማምተህ ና ነው የሚለው መጽሐፍ ቅዱስ። በፊቱ መሰዋዕትን ከማቅረባችን በፊት እንደዛ ይላል። ስለዚህ አሁን በምህረት ውስጥ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። ፈውስ ከፈለጋችሁ፣ ጉብኝት ከፈለጋችሁ፣ ከእግዚአብሔር ዘንድ የሆነ ነገ መልካም ነገር ከፈለጋችሁ በምህረት ውስጥ እንድትሆኑ የበደሏችሁን ሁሉ ይቅር እንድትሉ የበደላችኋቸውን ሁሉ ይቅርታን እንድትጠይቁት ጌታን ስለበደላችኋቸው ሰዎች በኢየሱስም በምህረት እንድትሞሉ እነሆ በዚህ ሰዓት በኢየሱስ ስም እለምናችኋለሁ ወገኖቼ። እኔንም ራሴንም እንደዛው ነው ማደርገው። ገና ከመቅረቤ በፊት ንስሐ ገባለሁ ሁል ጊዜ። ስለዚህ በጌታ በኢየሱስ ስም እነሆ ከኃጢአታችን ሊያነጻ የሚችል የኢየሱስ ክርስቶስ ደም አለ። ስለዚህ በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ ይቅር እንድትለን በደላችንን፣ ነቀፌታችንን አንተ ስትመለከት ወደ ልመናችን ወደ ጩኸታችን ስትመለከት ያየህብን ነውር፣ ነቀፌታ፣ እርም ቢኖር በኢየሱስ ክርስቶስ ክቡር ደም እንድታጥበን እንድታነጻን ይቅር እንድትለን አባት ሆይ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። በኢየሱስ ክርስቶስ ስም እለምንሃለሁ። ከኃጢአታችን ሁሉ በሚያነጻው በልጅህ በኢየሱስ ክርስቶስ ደም አጥበህ ሞገስን እንድትሰጠን ፊታችንን እንድትቀበለው እነሆይ ልጆቼ እንድትለን እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም እንለምንሃለን። አሁን እግዚአብሔር የዘላለም አምላክ አዎ ጻፉ፣ እንድትጽፉ ፈልጋለሁ። እነሆ ፍትህ የምትፈልጉ በእግዚአብሔር ፊት ነው ያለ ነው ወገኖቼ። እግዚአብሔርን በመፍራት ነው እኔ በቃ ሁል ጊዜ በዚህ ስፍራ ላይ ስሆን ሁል ጊዜ ባካችሁ እና እናንተም በፍርሃት እግዚአብሔርን በቃ ብዙ ተዳፍረነዋል እና በፍርሃት በመንቀጥቀጥ በመገዛት አባት ነው ልናከብረው ይገባል፣ በመጨነቅ ሳይሆን ማለት ነው። ስለዚህ በቃ እግዚአብሔር አምላክ ልዩ አምላክ ነው፣ ንጹህ አምላክ ነው፣ ልናታልለው አንችልም። ስለዚህ በኢየሱስ ክርስቶስ ስም አሁን ምህረት ያድርግልን። ይህችን ምሽት
በኢየሱስ ክርስቶስም ፈውሳችን አይለፍ። በኢየሱስ ክርስቶስም ዛሬ እግዚአብሔር ሆይ እንድትፈውሰን እንለምንሃለን። የእህቶቼ የወንድሞቼ ብዙ ጥያቄ አለ። በጌታ በኢየሱስ ክርስቶስም አንተን ጌታ ፍትህ እንድትሰጣቸው የሚፈልጉበት እግዚአብሔር ሆይ በፊትህ የሚጮሁበት እግዚአብሔር የዘላለም አምላክ ሆይ ስለ ትዳራቸው ፍትህ የሚጠይቁ በተለይ በብዙ የብዙዎች ትዳር ተናግቷል። ብዙ ሴቶች ብቻቸው ልጆቻቸውን ያሳድጋሉ። በጌታ በኢየሱስ ስም እግዚአብሔር የዘላለም አምላክ ሆይ ፍቺን አላስታቀፍከንም አንተ። ፍቺን ያስታቀፈ ሰይጣን በኢየሱስ ስም ዛሬ በበቀል እጅህ ይወጋ ይመጣ። በጌታ በኢየሱስ ስም እግዚአብሔር የዘላለም አምላክ ሆይ እኔ ጸልያለሁ ጣልቃ እንድትገባ አሁን በፍርድ ጌታ ሆይ ወንበርህ ላይ ቁጭ እንድትል። አብ ወልድ መንፈስ ቅዱስ አንድ አምላክ እነሆ የሥላሴ ኅብረት በፍትህ ወንበር ላይ ቁጭ እንድትል በዙፋንህ ላይ እንድትሆን በኢየሱስ ስም ለእህቶቼ ለወንድሞቼ ለእኔም ለባሪያህ እንድትፈርድልን በጌታ በኢየሱስ ስም ብዙ ጌታ ሆይ ልታስጥለን ከጠላታችን ከዳቢሎስ እንድትፈርድልን በኢየሱስ ክርስቶስ ስም ስለ ትዳራቸው እንድትፈርድላቸው ጌታ ሆይ ለወገኖቼ ስለ ልጆቻቸው ስለ ተጨነቁ እግዚአብሔር ሆይ ስለ ታመሙ ሰዎች እንድትፈርድላቸው ጌታ ሆይ ከበሽታቸው ነፃ እንድታወጣቸው ስለ ትዳራቸው በኢየሱስ ስም ፈጥነህ ጣልቃ እንድትገባ ግራ ስለተጋቡበት ስለተጨነቁበት ነገር ጌታ ሆይ ጣልቃ እንድትገባ በኢየሱስ ክርስቶስ ስም ወደ አንተ እንጮሃለን። በጌታ በኢየሱስ ክርስቶስ ስም ወደ አንተ እንጮሃለን። ወደምትሰማ ወደ እግዚአብሔር ጸሎትን ሰምተህ ወደምትመልስ ወደ ሕያው አምላክ ወደ እግዚአብሔር እንጮሃለን። በጌታ በኢየሱስ ክርስቶስ ስም ለእህቶቼ፣ ለወንድሞቼ፣ ለአባቶቼ፣ ለእናቶቼ ይህን ምሽት የሰጠህን እግዚአብሔር እንድትፈርድልን እንድትፈርድልን ጤና ለሚያስፈልጋቸው በኢየሱስ ክርስቶስ ስም በሽታን ያስታቀፋቸው አውሬ የበሽታ ኃይል ሁሉ ከወገኖቼ ላይ እንዲነሳ በኢየሱስም የትኛውም አይነት ተጽዕኖ የትኛውም አይነት አጋንንታዊ ኃይል የዘር ማንዘር መንፈስ ኮቴን የሚከተል በጌታ በኢየሱስ ስም የሚያስጨንቅ ግራ የሚያጋባ በብዙ መንገድ ወገኖቼን የያዘ የጠላት ረቂቅ አሰራር የዘር መንፈስ በናዝሬቱ ጌታ በኢየሱስ ስም የተመታ ይሁን። በናዝሬቱ ጌታ በኢየሱስ ስም የተመታ ይሁን። ከላያችሁ ላይ በጌታ በኢየሱስ ስም እመታለሁ። የፈረሰ ይሁን በጌታ በኢየሱስ ስም። እነሆ ማንኛውም አጋንንታዊ ጫና በጌታ በኢየሱስ ስም ከእናንተ ላይ አሁን ይንከባለል። በጌታ በኢየሱስ ስም ይንከባለል። በጌታ በኢየሱስ ስም ይመታ። በዘራችሁ ትዳርን የሚያፈርስ ትዳርን የሚለይ የአይነ ጥላ መንፈስ በዘር እነሆ ትዳርን የሚያፈርስ ትዳር በቋሚነት እንዳይቀጥል ከላይ ጀምሮ የመጣ በኢየሱስን በወገኖቼ ላይ ግን በእነዚህ በቅዱሳን ላይ ግን ኢየሱስ ክርስቶስ ስም እቃወምሃለሁ። በጌታ በኢየሱስ ስም ፍቺን የምታደርግ ባልንና ሚስትን የምታለያይ ልጆችን የምታስጨንቅ ከእናት ከአባት ፍቅር ለይተህ የምታስጨንቅ አንተ ክፉ አውሬ ዛሬ በጌታ በኢየሱስ ስም እበቀልሃለሁ። በጌታ በኢየሱስ ስም እበቀልሃለሁ። ልቀቅ ከዘመናቸው ላይ ከትዳራቸው ላይ በጌታ በኢየሱስ ስም ከህይወታቸው ጤንነታቸውን እንድትለቅ በኢየሱስ ክርስቶስ ስም አሁን አዝሃለሁ። በኢየሱስ ክርስቶስ ስም አዝሃለሁ። ጤንነታቸውን ልቀቅ፣ ሰላማቸውን ልቀቅ። በኢየሱስ ክርስቶስ ስም ስራቸውን ልቀቅ፣ ህይወታቸውን ልቀቅ፣ ጸጋቸውን ልቀቅ። በጌታ በኢየሱስ ክርስቶስ ስም ልቀቅ፣ ልቀቅ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አዝሃለሁ። ልቀቃቸው፣ ልቀቃቸው። በኢየሱስ ክርስቶስ ስም የፈረሰ ነገር ይቁም። እግዚአብሔር ሆይ የፈረሰ ትዳር፣ የተበተነ ነገር አሁን እግዚአብሔር በአንተ ችሎት በጽድቅ ፍርድ በጌታ በኢየሱስ ስም ወደ መልካም እንድታመጣው
ጠላትን እንድትበቀል በኢየሱስ ክርስቶስም እግዚአብሔር ሆይ ልጆቼ እናትና አባቶቻቸው ፍቅር እግዚአብሔር ሆይ እያዩ እንዲያድጉ እንደገና ድል እንድትሰጣቸው የእስራኤል ቅዱስ እግዚአብሔር በኢየሱስ ክርስቶስም እለምንሃለሁ። ይሄም ላንተ ክብር ይሁን። ላንተ ክብር የእስራኤል ቅዱስ እግዚአብሔር ላንተ ዓላማ ላንተ እቅድ እንዲሆንላቸው በኢየሱስ ክርስቶስም እጸልያለሁ። የእስራኤል ቅዱስ እግዚአብሔር ሆይ አምላካችን ሆይ የደረቀ ነገር እንዲለመልም ህይወት እንዲለመልም በናዝሬቱ ጌታ በኢየሱስም የሞተ ነገር እንዲነሳ በጌታ በኢየሱስም የላላ ወገብ እንድታስታጥቀው እንደገና እንዲበረታ በጌታ በኢየሱስም መሰዊያዎች እንዲሰሩ እግዚአብሔር የዘላለም አምላክ የወገኖቼ የጸሎት ህይወት እንዲመለስ ቃል የሚያነቡበት ከአንተ ጋር የሚጣበቁበት ወደ አንተ ኢየሱሴ ወደ አንተ ትምህርት የሚመለሱበት እግዚአብሔር ሆይ ልዩ እንደገና እድል እንድትሰጥ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። በጌታ በኢየሱስ ክርስቶስ ስም እኔ ባሪያ እጸልያለሁ። እነሆ እግዚአብሔር የዘላለም አምላክ ሆይ መንፈስ ቅዱስ ሆይ ታመው በሞትና በህይወት መካከል ያሉ የተጨነቁ የተጠበቡ ግራ የተጋቡ በናዝሬቱ ጌታ በኢየሱስ ክርስቶስም የሞት ኃይል ይከልከል። የሞት ኃይል ይከልከል። ያለ ጊዜ ያለ ሰዓት ሊበላ ሊያርድ የወጣ በኢየሱስ ክርስቶስም የሞት መንፈስ ይከልከል። የሞት መንፈስ ይከልከል። እንግዳውስ በጌታ በኢየሱስም የፈውስ ኃይል በላያቸው ላይ ይምጣ። በጣም የሚገርማችሁ ክብር ለጌታ ለኢየሱስ ይሁን። እኔ ብዙ አልታገልም፣ ብዙ አልጸልይም። አምላኬን በትንሽ ስጸልይ ይሰማኛል፣ አምናለሁ። በጣም ከትናንትና ወዲያ አንድ ወንድም እህቴ ጸልይልኝ እባክሽ በጣም ታምሜያለሁ ብሎ ጻፈልኝ። ሲጽፍልኝ ያንን አየውና በታማኝነት በእግዚአብሔር ፊት ጸልያለሁ። ክብር ለጌታ ይሁን። ከዛ ወዲያውኑ ነው በቃ እዛው ላይ ጸለይኩ። ከዛ ጸልዬልሃለሁ ብዬ ኮሜንት እንደገና ሰጠው፣ ጻፍኩለት። ከዛ ትናንትና እግዚአብሔር አምላክ ይባርክሽ እህቴ፣ እግዚአብሔር ፈወሰኝ አለኝ። ክብር ለጌታ ለኢየሱስ ይሁን። እና እግዚአብሔር አምላክ ለብዙዎቻችሁ መልስ የሚሆን ነገር አድርጓል፣ መልሷል። እና እንድታስተውሉ በጌታ ፍቅር ጠይቃችኋለሁ። ጌታ ይባርካችሁ። እንድትመሰክሩ ደግሞ በኮሜንታችሁ እንድትመሰክሩልኝ። ብዙዎች ሲፈወሱ አይቻለሁ፣ በጣም በዚህ በሶሻል ሚዲያ። እነሆ ገስታው ስም አልገቡም፣ ተራም አልጠበቁም። እግዚአብሔር አምላክ ብዙዎችን ነፃ ሲያወጣቸው ምስክርነታቸውን ሰጥተውኛል፣ ደውለውም ነግረውኛል። ክብር ለጌታ ለኢየሱስ ይሁን። አባታችንና አምላካችን እግዚአብሔር ደግሞ ምን ጸልያለን? እግዚአብሔር የዘላለም አምላክ ይሄ በምድራችን ላይ የመጣውን እግዚአብሔር የዘላለም አምላክ የኮሮናን በሽታ ጌታ ሆይ ኮሮናን የሚባለውን ቫይረስ በጌታ በኢየሱስ ምድሪቱን ሁሉ በምድር ያሉትን ኃያላንን ሁሉ ነገስታትን ያንበረከከ እግዚአብሔር ሆይ ሁሉን ወደ አንተ የመለሰ እግዚአብሔር ሆይ ወደ አንተ እንዲያስቡ ወደ ፈጣሪ እንዲያስቡ ያደረገ እነሆ በሽታ እንደሆነ አውቃለሁ። እግዚአብሔር ሆይ ካንተ ዘንድ እንደሆነ አውቃለሁ። እግዚአብሔር የዘላለም አምላክ ሆይ ደግሞም ብለኸኛል፣ ለወገኖቼ መልእክቱን አስተላልፌያለሁ። እግዚአብሔር የዘላለም አምላክ ብትወድ ግን መልካም ፈቃድ ቢሆን በኢየሱስ ክርስቶስም ይሄንን በሽታ ጌታ ሆይ በቃ እንድትል ህዝብህን እንድታነቃ በጌታ በኢየሱስም የህዝብህ ልብ በቀጥታ እንዲመለስ እንድታደርግ ወደ አንተ እንዲመለስ ወደ ቃልህ እንዲመለስ በኢየሱስ ክርስቶስ ስም እግዚአብሔር እጁን እንዲሰጥ ለዘለዓለም ልጁን እጁን እንዲሰጥ እግዚአብሔር ሆይ በኢየሱስ ክርስቶስም እንድትረዳን ሁላችንንም እንድታግዘን በቤታችን እንኳን ስታስቀምጠን ለምን እንዳስቀመጥከን እንዲገባን በኢየሱስ ክርስቶስ ስም እግዚአብሔር ሆይ ለምን ይሆን ብለን ካንተ መስማት እንዲሆንልን ይቅርታን መጠየቅ ብቻ ሳይሆን ኮምፕሊትሊ መቀየር እንዲሆንልን እግዚአብሔር ሆይ መካለንበት ከክፉ መንገዳችን ፈጽሞ ለዘላለም መመለስ እንዲሆንልን እንድትረዳን ይህንንም በሽታ እንድታነሳ በኢየሱስ ክርስቶስ ስም እነሆ እንለምንሃለን። እኔና ወገኖቼ በፊት እንጮሃለን። ይሄ በሽታ የኮሮና ቫይረስ በጌታ በኢየሱስ ስም ከምድራችን ላይ
በኢየሱስም እንድነሳ መልካም ፈቃድ እንዲሆን እንድትራራልን በጮህን ጊዜ አትችልም አንጀትህ ጌታ ሆይ አንተ አይሆንልህም በኢየሱስ ክርስቶስም ዛሬም ይቅር እንድትለን በደላችንን ይቅር ብለህ እግዚአብሔር ሆይ ከክፉ መንገዳችን እንመለሳለንና ይቅርታን ጠይቀሃለንና በኢየሱስ ክርስቶስም እግዚአብሔር ሆይ ይህን ኮሮና በሽታን እንድታነሳልን እለምንሃለሁ በየሆስፒታሉ በየቤታቸው ነው ጌታ ሆይ ያሉትን ህመምተኞችን ሁሉ በኢየሱስ ክርስቶስም በፈውስ እጅ እንድትነካቸው ይሄም ላንተ እቅድ እንዲሆን ላንተ ዓላማ እንዲሆን ጌታ ሆይ ላንተ ፈቃድ እንዲሆን ፈውሳችን ላንተ ክብር እንዲሆን መፈወሳችን ተፈውሰን እንደገና አድነህን ይህንንም በሽታ ደግሞ ከምድራችን ላይ አንስተህልን አመፃችንን ልናስቀጥል ሳይሆን እግዚአብሔር ሆይ የጀመርነውን ነገር ለመጨረስ ሳይሆን የሆነ ነገር ከምድር ጋር ልንጣበቅ ሳይሆን እግዚአብሔር ሆይ ካንተ ጋር ቀሪ ዘመናችንን ለክብርህ የምንኖርበትን እግዚአብሔር ሆይ እንደ እግዚአብሔርነትህ መጠን የክብርህ መገለጫ የምንሆንበትን ፈቃድህን እንድትፈጽም በኛ እግዚአብሔር ሆይ ዛሬ በጌታ በኢየሱስ ስም ለዚህ ይሆን ዘንድ በኢየሱስ ክርስቶስ ስም ይህንን በሽታ ከምድራችን ላይ እንድታነሳ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ወገኖቼ እግዚአብሔር አምላክ ሁሉን አንድ ላይ ጭፍልቅ አድርጎ የሚያጠፋ አምላክ አይደለም። እኔ በመንፈሴ ላይ አሁንም እየተናገርኩም ነበር ለወንድሞቼ ለወገኖቼና እግዚአብሔር አምላክ ለሚመለሱ ይመለሳል። ለተመለሱ ሁሉ እግዚአብሔር አምላክ ይመለሳል። መመለስ ብቻ አይደለም ለክብሩ በሆነ ነገር አሜን እኛን ለፈጠረበት ዓላማ ነገሮቻችንን ማስተካከል ይጀምራል። ወገኖቼ ነገር ግን እንደዚህም ሆኖ በጣም በአመጽ ውስጥ ያሉ አሉ። ሚያሾፉ አሉ፣ ሚቀልዱ አሉ። በጣም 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 ስለዚህ የእግዚአብሔር እጅ ሁለት ነገር ነው የሚሰራው። አንደኛው የማዳን ሌላኛው ደግሞ የጠነከረ መዶሻ እንዳለው እኔ በመንፈሴ የእግዚአብሔር መንፈስ ያስረዳኛል። የጠነከረች ጨካኝ መዶሻም ትመጣለች አንዳንዶች ላይ ወገኖቼ። አንዳንዶች ደግሞ በጣም ከጌታ ጋር ስለተመለሱ እጃቸውን ስለሰጡ የእውነት ለነሱ ደግሞ በእውነት የጉብኝት ልክ የምልፍ ነው የሚለው በቃ የሚያልፍ ታስታውሳላችሁ። እንደዚህ ነው ጌታም ያስረዳኝ። ከግብጽ ምድር ሲያስወጣቸው እግዚአብሔር ምልክት ያደርግ ነበር አድርጓላቸው። ጠቦት አርዳችሁ ደሙን በጉበናችሁ ላይ አድርጉ፣ ከዛ ይሄ የሞት መንፈስ ሲያልፍ ሌሊቱን ምልክቱ ያለበትን ቤት ምን አይልም ነበር አይነካም። ምልክት የሌለበትን ቤት ነው እየገባ በኩራቱን የጨፈጨፈ። ዛሬም እግዚአብሔር መንፈስ እንዲህ ነው የሚለኝ፣ እናንተ ሕያው ምስክሮች ናችሁ። ምልክት ያደርጋል ራሱ መንፈስ ቅዱስ ለተመለሱ ሰዎች፣ በትክክል ለእግዚአብሔር ክብር ገብቷቸው ለተመለሱ ሰዎች እኔ ምልክት አደርጋለሁ ነው የሚለኝ መንፈስ ቅዱስ። ምልክት ያደርጋል። ነገር ግን ምልክት ያለበትን ቤት እያለፈ እነዚህ ልባቸው የደነደነ የሚያሾፉ የሚቀልዱ በኖህ ዘመን እንደቀለዱ ዛሬ የሚቀልዱ አሉና በእነርሱ ላይ ግን የእግዚአብሔር እጅ እንደምትጨክን የጌታ መንፈስ በሀያላን ላይ ሀያላን መንግስታት ሆኖ እነው ጠንካራንን ብለው የሚሉ አሁንም የሚያሾፉ ልባቸው ያልተቀየረ አሉና የደነደነ አሉና በእነርሱ ላይ የእግዚአብሔር እጅ አሁንም ትበረታለች ወገኖቼ። ስለዚህ ምልክት አሁንም ያደርጋል ጌታ። ምልክት እያደረገ ነው። አሁን እንኳን አሁን በዚህ ሰዓት በኢየሱስ ክርስቶስ የምትከታተሉ እናንተ የእግዚአብሔር ቤተሰቦች ምልክትን እግዚአብሔር አምላክ በዚህ ምሽት ለእናንተም ለእኔም ያደርጋል። እግዚአብሔር ስሙ ይባረግ። በምድራችን ላይም እንደዚህ አይነት ነገር ነው የሚደረገው። ምልክትን አደርጋለሁ፣ ምልክት ያለበትን አሁንም አይነካም። ሃሌሉያ! ደሙ ነው ዛሬም። ሃሌሉያ! ለእኛ ምልክታችን ደሙ ነው፣ ኢየሱስ ነው። ስለዚህ ያልፋል፣ ግን ደግሞ የጸናች እጁ ሃሌሉያ፣ የጌታ እጅ ትነሳለች። በጣም የበረታ መዶሻ አለኝ ማድቀቂያ
ነሚለኝ መንፈስ ቅዱስና ይሄንን እንድትይዙልኝ ይፈልጋለሁ። ክብር ለጌታ ይሁን። እግዚአብሔር አምላክ ሆይ አቤቱ ደግሞ የተራቡ የተጨነቁ ስራ የሌላቸው እንደገና ምን ልክፈል እንዴት ልኖር ብለው የሚጨነቁ አሉ። የእስራኤል ቅዱስ እግዚአብሔር አቤቱ ጣልቃ እንድትገባ አንተ መንገድ አለህ። እንዴት ታደርጋለህ አትባልም፣ ወደ አንተ ይድረስ እንጂ ነገሩ። እግዚአብሔር ሆይ አንተ ህዝብህን ትታደጋለህ፣ ትረዳለህ፣ ታግዛለህ። በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ የስራ በሮች እንዲከፈቱ የስራ እንቅስቃሴ እንዲኖር በጌታ በኢየሱስ ስም እነሆ ለመንግስታት እግዚአብሔር ሆይ ጥበብና ማስተዋል እንድትሰጣቸው በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። እግዚአብሔር የዘላለም አምላክ ሆይ እለምንሃለሁ እንድትደርስላቸው መሰባቸው ባዶ የሆነ ምን ላብላ ለልጆቼ ምን ልክፈል ለቤት ክራይ ብለው ለሚጨነቁ ጌታ ኢየሱሴ እንድትደርስላቸው ጌታ ሆይ መንገድ አለህና በኢየሱስ ክርስቶስ ስም ሰማያትን ከፍተህ ጌታ ሆይ ኤልሳ እንዳለ ነገ በዚህን ሰዓት ይሄን ያህል መስፈሪያ ዱቄት በእንደዚህ አይነት ገንዘብ ይሸጣል እንዳለ ዛሬም በኢየሱስ ክርስቶስ ስም እጸልያለሁ። ነገስታት ረሃብን ይናገራሉ። ኃያላን እንደ እውቀታቸው ሂሳብ አስበው ችግር ይፈጠራል ይላሉ። ለአፍሪካ ሀገሮች እንደዚህ አክል ረሃብ ይሄን ያህል ሚሊዮን ሊራብ ይችላል ይላሉ። ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ ግን ይሄን ታሪክ እቀይራለሁ። አንተን ታምኜ በጌታ በኢየሱስ ክርስቶስ ስም እነሆ ወደ ጥጋብ ይቀየር። በጌታ በኢየሱስ ስም እኔ አምናለሁ አምላኬ፣ ወደ መጥገብ ወደ ሙላት ይቀየር። በኢየሱስ ክርስቶስ ስም የእስራኤል ቅዱስ እግዚአብሔር ማንም እንዳይራብ ማንም እንዳይቸገር የእስራኤል ቅዱስ እግዚአብሔር እንድታጠግበን እንዴት እንደምታጠግበን አንተ ታውቅበታለህ። ከፈለክ ከሰማይ መናን አውርድ፣ ከፈለክ በወደድከው አቅጣጫ ትእዛዝ አዘህ። በኢየሱስ ስም እግዚአብሔር ሕዝብ እንዳይራ ረሃብ እንዳይሆን በኢየሱስ ክርስቶስን በፊት ሞገስን እንዳገኝ ፊቴን እንድትቀበለው እነሆ ልጄ እንድትለኝ በጌታ በኢየሱስ ስም እለምንሃለሁ። ሰማያትን መስኮቶች ክፈት በኢየሱስ ስም። ጌታ ሆይ የሚከፈተውን ከፍተህ በኢየሱስ ስም ጓዳቸውን ሙሉ አድርግ። የሚከፍሉት አይጡ እግዚአብሔር ወይ ለልጆቻቸው የሚያበሉት አይጡ፣ አይቸገሩ። በጌታ በኢየሱስ ስም አያልቅሱ። እግዚአብሔር ሆይ አንተን በሚፈልጉበት አቅጣጫ ሁሉ በጌታ በኢየሱስ ስም አንተ ፈጥነህ እንድትመጣ በፊትህ ጌታ ሆይ በትህትና በእውነተኛ ንስሐ ሆነው ለሚጠይቁ ሁሉ እንድትገባ ጣልቃ ገብተህ እነሆ ታሪክን እንድትቀይር በኢየሱስ ክርስቶስ ስም እለምንሃለሁ። ጌታ መንፈስ ቅዱስ ሆይ በኃይል ወደ ወገኖቼ እንድትመጣ በብዙ እንድትመጣ በኢየሱስ ክርስቶስ ስም እንድትረዳቸው እለምንሃለሁ። ጌታዬና አምላኬ ሆይ የታመሙ ሁሉ እንዲፈወሱ የፈውስ ኃይል እንዲያልፍ አሁን ጌታ ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ቅድም እየዘመርን እያለን እያመለክን እያለን በብዙዎች ላይ የፈውስ መንፈስ እንደመጣ በጣም ይሰማኝ ነበር። ኃይል እየመጣ ነበረ በብዙዎቻችሁ ላይ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር ሆይ እናመሰግንሃለን ስለ ረዳህን። ክብር ላንተ ይሁን ስለነበረን አንተን የምናመልክበት ጊዜ እግዚአብሔር ሆይ የምንጸልይበት ጊዜ ፊትህን የምንፈልግበት ጊዜ ስለሰጠህን በጣም አድርገን እናመሰግንሃለን። ስለተፈወሱ ሰዎች፣ ስለተሰራ ትዳር በጌታ በኢየሱስ ስም፣ ስለፈረሰ የጠላት ኃይል በኢየሱስ ስም ጌታ ሆይ ስለፈታሃቸው በብዙ የሚቸገሩ በአጋንንት የምትቸገሩ ሰዎች አላችሁ፣ በአረብ ሀገር ያላችሁ እንዲሁም ደግሞ አንዳንዶች ነግራችሁኛል፣ ራሳችሁ በብዙ መንገድ የምትጨነቁ አላችሁና በኢየሱስ ክርስቶስም ዛሬ እግዚአብሔር አምላክ እነሆ የእናንተንም ቀንበር ሰብሯል። ክብር ለጌታ ይሁን። ሰብሯል። ያስጨነቃችሁን ጭንቀት እበጂ እበጂ ይለኛል የምትሉ አላችሁ። ስለዚህ በኢየሱስ ክርስቶስም አታብዱ። እግዚአብሔር አምላክ ዛሬ የዘር ማንዘርን መንፈስ መጥቷል። ክብር ለጌታ ይሁን። በዛም አካባቢ የሚሰራ ክፉ ኃይል ሁሉ እግዚአብሔር አምላካችን መጥቶልናል። ምክንያቱም የጸለያችሁትን እንደተቀበላችሁት ቁጠሩት ይላል።
የእግዚአብሔር ቃል እኔ በደንብ አምናለሁ ጸልያለሁ ከጌታዬ ተቀብያለሁ ስለዚህ ስለናንተም ተቀብያለሁ ስለራሴም ተቀብያለሁ ስለዚህ በኢየሱስ ክርስቶስ ስም አሁን ምስክርነት ነው ከናንተ መጠብቅ እግዚአብሔር ብዙ ምስክርነቶች ስለ ስም ስለሚሆን እጅጋር ያመሰግናለሁ ሁሉን ያደረክ አንተ ነህ ክብር ላንተ ብቻ ይገባሃል የፈወስክ አንተ የሰራህ አንተ ጊዜ የሰጠህ አንተ የሰበሰብከን አንተ ሁሉን ያደረክ አንተ ሁሉ ላንተ ክብር ሁሉ ተጠቅልሎ ላንተ ይገባሃል ምስጋና ሁሉ ላንተ ይገባሃል በእውነት ከልባችን እንወድሃለን የምታፈቅረን ጌታ ሆይ እናመሰግናለን በኢየሱስ ክርስቶስ ብቻኞች አላችሁ እግዚአብሔር ከናንተ ጋራ ነው ክብር ለጌታ ይሁን ብቻችሁን አይደላችሁ ብቻኞች የብቻኞች ወዳጅ ነኝ አለኝ ብቻኞች ስላለኝ ነው ጌታ መንፈስ ክብር ሁሉ ለጌታ ይሁን ኢየሱስ ክርስቶስ ጌታ ነው አሁን እንግዲህ ጨርሰናል ምናልባት የመጨረሻ ምነግራችሁ ዩቲዩብ ቻናሌን ሰናይት እንግዳ ኦፊሻል ብላችሁ ግቡና በጣም ብዙ ፕሮግራሞችን አገኙ ተጠቀሙ ለእናንተ ነው የጫንኩትና ተጠቀሙ ሰብስክራይብ አድርጉ ለሌሎችም ሼር በማድረግ ለጓደኞቻችሁ ለወዳጆቻችሁ ሼር በማድረግ አዳርሱ በሳምንት 3 ቀን አለን ተከታታይ የሆኑ ትምህርቶችም ጀምረናል በጣም እኔና ወንድሜ አሴር አብረን ምናካፍላችሁ አለ እሱን ተከታተሉ በሳምንት 3 ቀን አለን ማክሰኞ አለን ሐሙስ አለን አርብ ደግሞ ሁሉ ጊዜ የጸሎት ፕሮግራማችን ነው አርብ እንጸልያለን የጸሎት ርዕሶቻችሁን ስጡን እንጸልያለን ጌታ ይረዳናልና አብረን ነው እንጸልየው ስልክ ደግሞ እሺ ስልክ 0911416144 ነው ስልኬ 0911416144 ነው ስልኬ አገኙኝ ካገልግሎታችን ጋር አብራችሁ እንድትቆሙ በጌታ ፍቅር እንጠይቃችኋለን 0911416144 ስልክሽን ይያላችሁ ይኑ ሰናይት እንግዳ ኦፊሻል ብላችሁ ግቡ ሁላችሁም ሰብስክራይብ አድርጉ ሚጎዳ ነገር ስላልሆነ ደስ ብሏችሁ ግቡ የድሮ የቀድሞ ጀምሮ ያሉትን መዝሙሮቼን ጭኝላችኋለሁ ምስክርነቴንም ጭኝላችኋለሁ ሲሸድ ስለ አንድ ወቅት ላይ የመሰከርኩትን አገኘሁትና እሱን ጭኝላችኋለሁ እንደገናም ደግሞ ሌሎችንም ብዙ ምስክርነቶችንም ጭኛለሁ ካጋንንት ስርዓት የተፈቱ ሰዎች የታየ ከራማ የቃል ኪዳን ልጅ የነበረ እንዴት እንደተፈታ ጌታ ወንድማችን አብርሃም እንዲሁም ወንድማችን ኢዮብ የሚባል 14 ዓመት በጥልቅ ሉሲፈር ሲያገለግል የነበረ የሱንም ምልክት ምስክርነት ጭኝላችኋለሁ ሌሎች ደግሞ አገልግሎታችንን በጣም የሚገራርሙ አገልግሎቶችን እግዚአብሔር ሰጥቶን ያገለግልን ነው ከዚህ በኋላ ነው እንደውም በሙላት ማገለግለው ነው ገና አሁን ነው የጀመርኩ እንደጀመርኩ ነው መንፈስ ቅዱስ የሚናገረኝ ከዚህ በኋላ አብረን እናገለግላለን ጌታን እናንተም ሼር በማድረግ እንደገናም ጥሩ አስገንቢ አስተያየቶችን በመስጠት ስለምታገዙኝ በጣም ነው የምወዳችሁ አመሰግናችኋለሁ ጌታ ኢየሱስ ይባርካችሁ ለዛሬ ይበቃናል በጣም ረጅም ጊዜ ወስጃለሁ ይሁን እንጂ እግዚአብሔር ያለበት ከሆነ ደግሞ ደስ ይላል ጌታ ይባርካችሁ እንደ እግዚአብሔር ፈቃድ ደግሞ እንገናኛለን ማለት ነው ክብር ለጌታ ለኢየሱስ ይሁን ተባረኩ ቻው